ክብራን ተመልካቾቻችን ልጅ ከሪም ነኝ ዛሬ ይዘንላችሁ የቀረብነው መንገድ ላይ እቺን ስፒከር እንደምታዩት ኪሴ ውስጥ ከትቼ አፕሊኬሽን አለ እቺን ጫናት አለ ይሄን ድምጽ ያሰማል ሰው ይደነግጥ ይሆን ይናደድ ይሆን ይጣላኝ ይሆን ያለውን ነገር አብረን እንመለከታለን ፈታ በሉልኝ ያላችሁን አስተያየት ኮሜንት ላይ ጻፉልኝ ይመቻችሁ ንግድ ባንክ አለ እንደዚህ አካባቢ ንግድ ባንክ አለ ንግድ ባንክ እጅጋር እሱ ጋር ነው ሽንት ቤት ስላለ በእናትሽ እናቱ እዚህ አካባቢ ናት አርናችሁ ሽንት ቤት እንዳለ አታውቂም ሽንት ቤት በእናትሽ ለቀው ነው አይነቅማው እነሱ ኧረ በእናትሽ ኧረ ነኝ ኧረ ልጅ ፍሬንድ ፒሶ እንዴት እዚህ አካባቢ ማሳጅ ቤት አለ እንዴ የቱ ጋር ነው እዚህ ጋር ነው ወደዛ ያድክ ነው እንዴ ልመቻ ለላጅ ደግሞ ምን ሰማንኛም ፍራንክ ነው ካሜራ ዘጋለ ተቀበል ተመቸሽ እናቴ ይቅርታ ነገር ልጠይቅሽ ግርማ ኮስሞቲክስ የቱ ጋር ነው ወይም ቤቲ ሮዚ ኮስሞቲክስ ወይ ኧረ በእናትሽ እቴዛ ስለሆነች ነው እያመመኝ ነው ኧረ በእናትሽ ልለቀው ነው ትንሽ እዛ ጋር አስቀምጪኝ እዚህ ጋር አስቀምጪኝ ኧረ በእናትሽ ለማንኛውም ግን ፕራንክ ነው ቪዲዮ ተቀረጻችሁ ነው سميناتو سمتشوا እናቱ እዚህ አካባቢ ንግድ ባንክ የቱ ጋር ነው ያለው እናት እዚህ አካባቢ ህብረት ባንክ አለ እንዴ ህብረት ባንክ ደረጃው ሲበዛ ጋር ተሰበር ነው Nasıl ne oldu? Ne çeşit? Of ya. Ya ne çeşit? Orinan mıyım Mazhar? Orinan mıyım? Of. Ufa. It's good. Not easy. Uf. That was good. Sayın gelmesin mi?
እዚያ አካባቢ ሽንት ቤት የለም እናቴ? ሰላም ምን እድል ነው? ስንት ነው? እኔ ምን እዚህ አካባቢ ሽንት ቤት ታውቃለህ እንዴ? በእናትህ ወዲህ ምን ላምኝ ነው? ስንት ነው? ስንት ብር ነው? ኧረ ትንሽ ደግፈኝ በእናትህ። ሰው አሻግረኝ አሻግረኝ በእናትህ አሻግረኝ። አሻግረኝ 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 ና በእናትህ። ኧረ አሻግረኝ ተው። የኔ ገዛሽው እስቲ አሪፍ ወንዶን ምንድን ነው ይሸጥ ነው? ስንት ነው? 65 ነው። ኧረ በእናትህ አውሪ እንዴ ደህና አላው ለበቃ ነው። ኧረ በእናትህ ና ና እንጂ አዎ በእናትህ ላግዝሽ ነበር ላግዝሽ። ኧረ ወይኔ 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 ወዲህ ኧረ ወዲህ ነው ወይኔ እያስፈሳኝ ነው ዝም ብሎ ኮስሞቲክስ ጋር ነው ማለት ነው።